የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ተወካይ የኒዶ ተወካይ አውሮሊያ ካላብሮ ጋር ተወያዩ። በውይይታቸውም የልማት ትብብሮቹ ይበልጥ ተጠናክረው በሚቀጥሉበት ጉዳዮች ዙሪያ መክረዋል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የኢትዮጵያ መንግስት ድርጅቱ የሚያስተባብራቸው የልማት ስራዎች ውጤታማ የሆኑ ዘንድም አስፈላጊውን ትብብር ያደርጋል ብሏል። የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ተወካይና አካባቢያዊ ቅርንጫፍ ዳይሬክተር አውሬሊያ ካላብሮ በበኩላቸው ኢትዮጵያ ውስጥ እየተካሄደ ላለው ለውጥ ያላቸውን አድናቆት ገልጸዋል። አያይዘውም ድርጅቱ በሀገሪቱ ለሚገኙ የቆዳ ጨርቃጨርቅ፣ የግብርና ማቀነባበሪያ ኢንዱስትሪ ፓርኮችና ሌሎች ፕሮጀክቶች ድጋፍ እያደረገ መሆኑንም ተናግሯል። በተጨማሪም ድርጅቱ ለሸገር ማስዋብ ፕሮጀክት ድጋፍ እንደሚያደርግ መግለጻቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የላከው መረጃ ያመለክታል።